ጤናይስትልኝ እንደምንዋላችሁ የካፌ ምስተው ቤተሰቦች። ዛሬ እንግዳችን አርቲስት ስንታየሁ አረጋ ይባላል። በግጥም ስሙ ካቻ። ያው እንደምታውቁት በጣም ግጠኛ ነኝ። በሼፉ አንድ ነው ለት አስደናቂ ትወና በቃስም ያሳየን ተዋናይ ነው። ዛሬ ከግዳይ ጋር የማደርገው ቃለ ምልልስ ተመልከቱት፣ እንደምትወዱት በጣም ግጠኛ ነኝ። የካፌ ምስተው ኢትዮጵያ ሰብስክራይብ፣ ኮሜንት፣ ላይክ ያድርጉ። አትሳቂያ ና ና ና ጃምቦ ጃምቦ ምረ ሰማር ለዚህ ና ጃምቦ ጃምቦ ላይት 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 ሬዲ ስማርት ኢንሮሊንግ አክሽን ሰንበርክ ሰንበርክ ስሜ በትክክለኛ ስሜ ስንታየሁ አረጋ ስንታየሁ አረጋ እባላለሁ። የፊልም ስሜ ከቁጥር አንድ ጀምሮ ካቻው እባላለሁ። ካቻው ቁጥር አንድ ሼፉ ስሰራ ከነ ማህደር ጋር ነው የሰራሁት። ይሄ ቁጥር ይባላል። ምርጥ ስራ ነው የሰራነው። ምርጥ ቂርቆሱ ላይ ቂርቆሱን ያስታወቀን ከአንግሎባል ፒክቸር ደግሞ የቁጥር ስሜ ካስ ያደረገኝ ያው የሰፈሬ ልጅ ነው። አፍና ብቻ ነው ከሁ ላስባው ባደርገኝ የሚቆጨኝ ነበር። ደግሞ ሰፈር ላይ ሆኜ መስራት ያለብኝን ነገር መስራት አለብኝ። ምርጥ የተዋጣለት ፊልም ነው አልፏል። ከሶስት ዓመት በኋላ እንደገና ካስት ያደረገኝም ቶቤል ነው። ያው እንደምታውቁት ደግሞ ቁጥር ሁለት ኮከብ ነው። እዛች ቦታ ላይ ፊልሙ ደግሞ ላደርግ የቻልኩት ቆሎ የሚደፋበት ቦታ ደግሞ አትል ቤት ስለዘረበት በክፍለ ከተማ ደግሞ የቆሰብ ነው። ብዙ ወጣቶችን በትኝ ያቆሎ ሲደፋ ተረጋግቼ ወደ ፊልም መጥረጉቻል። ሁለተኛም ያው ፊልሙን እንዳያችሁት እስካሁን ድረስ በፊልም ታሪክ ሼፉ ቁጥር ሁለት በረጅም በፊልሞች ከተሰሩት ፊልሞች ውስጥ ረጅም ጊዜ የቆየ እስከ ሶስት ዓመት እስከ ሲኒማ ሰባት የቆየ ሼፉ ሁለት ነው። ዓለም ላይ ያሉ ጓደኞች ለመተወጀ በዚህ ጋር ብ የተሰራ ፊልም ነው። ለእኔ በጣም ተመችቶኛል። በዛ ላይ ደግሞ ያው የሰፈሬ ልጅ ነው ገብርኤል አፍና አፍንጫ ነው። ያው እኛም መለወጥ ስላለብን እንደምንለወጥ የሚያደርገንም የሚተባበረንም ለሱ ምስጋና ይግባው። Rolling action action tish fasam galabekhala uchota tegebader set lay gulbet enta sayo aya ulda ያውሉ ወጡ ያውሉ ትዝታዎች ያውሉ የቆርቆሮ ጣራው ዝንጣውሉ ተራሱ ባሉ ፊልም ላይ ይተሰጥ በጣም ደስ ይላል። ወደፊት ደግሞ አሁንም ደግሞ ያው ይመጣላችሁ ነው። ካቻው ይሄ ጋቢና ይዞ ሊመጣ ነው። ማቡጭ ሰደጊ መይ በዚህ ጋቢና በተለይ ኔክስት ደግሞ እንደምታውቁ እርግጠኛ ነኝ። ያው ማቡጭ ሰደጊ መይ ጃኑ ትሽለይ የተባለ ትርጉሙ የተደረገው የተቀምጣው ባውን ተገለጠው። እኛ የምንፈልገው ኮሜዲያን ስራዎችን መስራት። ይሄ ደግሞ ቂርቆሱ ላይ የታወቁ አለም ላይ ያሉት ጓደኞች ሙሉ ያሙኛል። እኔና ኪሩ ደግሞ አፍና አፍንጫ አፍ አፍንጫ ማለት ነው። ይሄን ስራ ደግሞ ሊያሰራኝ ሬድ ሆኖ ተዘጋጅቶኛል። ካሚንግ ሶ ብያችኋለሁ። አሁን ታገኙኛላችሁ። ሬዲ ሮሊንግ ሳውንድ ይታል ሳውንድ ስለዚህ ቆመን ምን እናወራው እና ከታየም ይታይ ካልታየም ቆመን ምን እናወራው። አዎ ኦሬዲ አንቺ ቀበቶሽ ነው የፈታሽ ነው። ኤንሮሊንግ አክሽን
cut. Nice. Ready? Kazi, kazi. Hey, what's my name? አንን መልስ ወደ ኋላ ነው ሶሪ እዚህ ጋር እዚህ ጋር እዚህ ጋር ያት አራኩ ዳ አክቲቭ Nati. Kitchen is in the top. See you for this one. Controlled chef. ታምርና ታሪከኛ አሁን እኛ አውቀን ያደረግነው ነገር መስላል እንጂ አውቀን አይደለም። ካስቲንግ ፊልሙ የሚሰራበት ቤት ውስጥ ጫጩቶች ዶሮች ይያሉ ለሁሉም አንድ አንድ ሲኒ ቡና ደርሶ አንድ የሞላ ሲኒ ቁጭ እንዳለ ጫጩቶ በራሱ ማንም ሳይጠራት መጣ ስትጠጣ የተነሳች። ይሄም ደግሞ ለማስረጃ ነው ፊልሙ ላይ እኛ አላጠለቅናት እንጂ ራሷ ናት የምትጠጣው ስትጠጣለች። ይሄን ገጠመኝ አንድ ጀት እንትን ይላል። ሁለተኛው ገጠመኝ ደግሞ ሼፉ ላይ ስንሰራ ያው ጨርቆስ አካባቢ ላይ ከተጠባ ከመንደሩም ክልሉ ምናምን አኳያ ቁጭ ብለን ፊልሞች ጨርጅሻ ወደ ፊልም ሁኔታ ሙዝ ምናምን ምናምን እየበላ ስንሰራ እንዴት ሙዝ ትበላለ ሙዝ እየበላ ምናምን ምናምን የሚለው ካባ ሲመጣ ሙዝ አይደለም ፊልሙ ስታይ ተረካለ ሲባል ጭራሽ ፊልሙ ሲመረቅ ያ ልጅ ጭራሽ ሊጣለኝ የነበረው ልጅ ካልሸለምኩ እያለ በሊወዝ ሲዞ ብሔራዊ ቲያትርን አይቶ ጠዋትና ፊልሞስ ያደረገ ፊልም ነው። ጀምር ተመልሳችሁ ውጡ ተመልሳችሁ ውጡ አሁን አትዩን አትዩን ተመልሳችሁ ውጡ ሩጡ ሂዱ ሂዱ ይሄ ደግሞ በጣም የማይረሳ ትዝታዎች ቁጥር አንድ ሼፉ እቺ እንደምታውቁ ማህደር ናት። አብሬያት ነው የሰራሁትም ብዙ ብዙ ነገሮችን አብረን ሰርተናል። ፊልሙ ላይ ብዙ ተሳትፋለች አብሬያት ብዙ ተሳትፍ ያለው ጨርቆስን ያስተዋወቋት እኔ በአሁኑ ሰዓት ላይ ግን ትልቅ ቦታ ላይ ደርሳለች ብዙ ድራዎችን ትረዳለች። በዚህ አጋጣሚ ደግሞ እኔ ሼፉ አብሬያት አንድ ወር ከምናምን የአራዳ ቋንቋ ጀቲጁ አምስት ቆሎ በዚህ ጋር ተቀይሽ የሚለው ሳስጠናት የነበርኩኝ በመሆኔ አላገኘችኝም። ብታገኘኝ ደግሞ እንደምትረዳኝ እርግጠኛ ነው። የሮኒ ማሊያ ስለብሼ እንጨትና ግንድ ሲፈለጥ አራት ጎማ ሲፈታ ጀዲዱ የት አለ ብላ ብትጠይቀኝ ማህደር አሁን አጠገቤ ስለሌለች ይህን ለትዝታ እንድሰማው ፈልጋለሁ። ወደፊት ደግሞ እንደምትረጉጠኝ እርግጠኛ ነው። ቴንክ ዩ ሶ ማች አመሰግናለሁ። ተረ ለምናንተ እናናግረውም እሷን ብቻ ስሪል ሬዲ በዛው አክሽን ያሹሸሽ ናይስ ሬዲ አክሽን ፎከስ እሺ እሺ የትኛው ነው ሪከርድ ማድረግ? አሳየኝ እቺ ሪከርድ ነው ስቲል ታገለ ስቶፐር ነው ሪከርድ ይሄ ነው ስቶፕ አሁን ሪከርድ በዛ ነው ነው በዛ ፖዝ ነው ያደረከው ስቶፕ በዛኛው በዛ ነው አዎ አዎ አሁን ሪከርድ ይሄ ነው ሪከርድ
እንት መስታወታችሁን ሁለታችሁን ዝቡት ሌቭል ምንድነው? ዝቡት ሁለታችሁ ሌቭል ምንድነው? ደገሞ ደገሞ በቃ እያረገን Enrolling in action. Hello. In action. And this one at the moment. I didn't know. I'm sorry. ስለ ሼፉ ቁጥር 1 እና ቁጥር 2 አውሮፓ የለ፣ ላቲን የለ፣ አፍጋኒስታን የለ። እየመጣ ቢጠይቁኝና ማስወገኝ የለ። የቀረኝ ከጦር አባላት ብቻ ማስወገኝ ነው። በቃ ከዛ ከበራ ነው የሚመጡት ሰዎች እንጂ ስለ ሼፉ ቁጥር 1 ያጣ። ያው ማስወገኛቸው ነው። አካባቢው የኔ ነው። ድንበሩ ብዛቱ ቀጠናው የኔ ነው። መግቢያ መውጫው ነው ማሳያቸው። ይጣና በጣም ዘይብ ነው። ብሪካ? አዎ። አሁን ታል? እ? Rolling. Action. Ah, no, see, what did you look for? Rolling. Action. አክሽን እን ብሪክ አያጥበክ በጣም የናፈኳችሁ ጓደኞቼ በአለም በውጭ በአውሮፓው ላይ ያላችሁ አሁንም እመጣላችሁ አም ካም ባክ ጂሰስ ፍሮም ናይጄሪያ በናይጄሪያ ሳይ ነው እመጣላችሁ ወራ አባው ታኩሪ ፍሮም ናይጄሪያ ዘ ፈርስት ካንትሪ ሌጎስ ሌባ ኔዘርላንድ አምስተርዳም ከተማ ውስጥ ነው። በሼፉ ቁጥር 2 ፊልም ላይ ስተውን የመጀመሪያዬ ነው። በዛ በመተወኔ በጣም ደስተኛ ነኝ። በጣም ከመወዳቸውና ከማደንቃቸው ትልልቅ አርቲስቶች ጋር ከነሱ ጋር አብሬ በመስራቴ በጣም ደስተኛ ነኝ። በዛ አጋጣሚ ፕሮዲዩሰሩን አቶ ኪርቤል አስፋውን ከልብ ላመሰግነው ወዳለሁ። እኔን አምኖብኝ እዚህ ፊልሙ ላይ እኔን በማስገባቱ በማሰራቱ በጣም ላመሰግነው ወዳለሁኝ። ሼፍ ቁጥር 3ን አብረን እንሰራለን ብዬ ተስፋ አድርጌ ነበር። በአጋጣሚ ሆኖ የምኖረው ከኢትዮጵያ ውጪ በአምስተርዳም ከተማ ውስጥ ነው። አሁንም ቢሆን ተስፋ አድርጋለሁ ሼፍ ቁጥር 3ን አብረን እንደምንሰራ። አመሰግናለሁ። Come Films Ethiopia, subscribe, comment, like, and